ሰላም ጤና ስትልኝ እንደምናችሁ። ዛሬ የምንሰራው ይሄ የምታዩትን በጣም ቆንጆ የሆነ የአጃ ጨጨብሳ ነው። ለጤንነታችን ለክብደት መቀነስ ይጠቅመናል። አንደኛውን በማር አንደኛውን ደግሞ ያለ ማር ነው የማደርገው። አዲስ ለሆናችሁ ደወሏ ምልክት በመጫን ቤተሰቤን ተቀላቀሉ። ለቤተሰቦችም አዲስም ቤተሰቦችን ለተቀላቀላችሁ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። አሁን ወደ ስራው እንሂድ። በጣም ቆንጆ የሚጣፍጥ ጨጨብሳ ነው። ጨጨብሳውን የምሰራው በአጃ ዱቄት ነው። ዛሬ የአጃውን ዱቄት እዚህ ጋር ነፍቼ አዘጋጅቼዋለሁ። ጨውን ጨው ጨምሬበት አሁን አቦከዋለሁ። አብኩቼው መለሳለሁ። እንደዚህ የአጃውን ዱቄት እንደዚህ ቆንጆ አድርጌ አብኩቼዋለሁ። የአጃ ዱቄት የመያያዝ ጸባይ ያለው እና በደንብ አድርገን ስንመታው በመምቻውም ወይም በእጃችንም ስናቦካ ስንጋግረው ቂጣው ቆንጆ ይሆንልናል። የሊጡንም የፈጀብኝን ዲስክሪፕሽን ባክስ ላይ ያስቀምጥላችኋለሁ፣ የዱቄቱንም የውሃውንም። ልክ መጥበሻው ነንስቲክ ነው፣ ግን ትንሽ ዘይት አድርጌ አሰስ አረገዋለሁ። እንደዚህ ስናረገው በቀላሉ ግልብጥ ይልልናል ቂጣ። እንደዚህ ካረኩት በኋላ ሳሳ አርጌ ነው የምጋግረው። መጠኑን ያው እንደምንፈልገው ነው የምናረገው። አሁን ይሄንን ክድና አርጌ ነው የማበስለው። ከድነ ስናበስለው ቆንጆ ይሆናል ቂጣው። እንደዚህ ክድና አርጌ ነው የማበስለው። ልክ እንደዚህ ከታች ሲበስልልን እንደዚህ ከድነ ስናበስለው ልክ ቅባት እንደተቀባ እንደዚህ ያብረቀርቃል። ቆንጆ ነው እና እንገለብጥና ከታችም ደግሞ በደንብ ሲበስልልን ከዛ እናወጣዋለን። ይኸውና ቂጣችን ከታችም እንደዚህ ቆንጆ ሆኖ በስሏል። አሁን ይሄን አወጣውና የቀረውንም እንደዚህ እየጋገርኩኝ ጨርሰዋለሁ። እና ፔፐር ታውል ላይ ነው የማወጣው፣ ዘይትም ባይኖረው ሳህኑ ላይ እንዳያልበው። እና እንደዚህ እንደምታዩ ቂጣችንም እንደዚህ ቆንጆ ሆኖ ደርሷል። አሁን ይሄንን ተቆራረጥና በፉድ ፕሮሰሰር ስፈጭ አሳያችኋለሁ። እንደዚህ ቁርጥርጥ አድርጌዋለሁ። አሁን ምንድነው የማድርገው? በዚህ በፉድ ፕሮሰሰሩ ነው የምፈጨው እና በኋላ ዘይትም ሆነ ቂቤ ተጠቀምን ብዙ እንዳይመጥ አሳያችኋለሁ። በዚህ ፈይተን ለወስ ለወስ ስናደርገው ብዙ አይመጥብንም። እንደገና በእጃችንም ከሆነ ደግሞ አነስ አነስ አድርገን መቁረጥ እንችላለን፣ ቆርጠን መስራት እንችላለን። አሁን ይህንን ፈጭቼው መለሳለሁ። ይኸውና እንደዚህ እንደምታዩት ይኸውላችሁ ደቀቅ አድርጌዋለሁ። አሁን ይህንን የቀረውንም ፈጭቼው መለሳለሁ። በጣም ማናደቀውም ልክ እንደዚህ አድርገን ነው የምንፈጨው። የቀረውንም አድርጌ እመለሳለሁ። ይኸውና እንደዚህ ቆንጆ ሆኖ ፈጭቸዋለሁ። በእጃችንም እንደዚህ በትንንሹ አድርገን መቆራረጥ እንችላለን። ምንድን ነው እንደዚህ ስናድረግ ጥቅሙ? ብዙ ቅባት አይወስድብንም። ለወስ ለወስ አድርገን መተው እንችላለን። እና እኔ የምሰራው በዚህ ባነጠርኩት ዘይት ነው። እኔ ረዥም ጊዜ ሆኖኛል እንደነገርኳችሁ፣ ከዚህ በፊትም ተናግሬያለሁ። እና ቅቤ አልጠቀምም ጨጨብሳ ስሰራ። ይሄ አሳድረነውም ስናሞቀው ራሱ በጣም ቆንጆ ነው። እና በዚህ ባነጠርኩት ዘይት ነው የምሰራው። ቅቤ ነው የሚለው። እንደዚህ አድርጌ ትንሽ እዚች ላይ በርበሬ ጨምርና አሁን ይሄንን ልውስ አድርገዋለሁ። ስንለውሰው ራሱ አስገብተ ነው ገልበጥ ገልበጥ አድርገን ነው የምንተወው፣ አናሸውም። እንደዚህ ገልበጥ ገልበጥ ስናደርገው በቃ ቅባት አይመጥብንም።
ይወላችሁ እንደዚህ ገልበጥ ያረግን ሳናሸው ከቅባቱ ጋር ማገናኘት ብቻ ነው። እንደዛ ሲሆን አጃ ደግሞ ቆንጆ ነው ለጤናችንም። በልተነው ራሱ ከሆድ ውስጥ አይወጣም። ይኸውላችሁ በቃ በትንሽ ቅባት ማዳረስ መለወስ እንችላለን። እንደዚህ ያው በቂቤም ብናረገው እንደዛው ነው። እኔ በጣም ረዥም ጊዜ ሆኖኛል ጨጨብሳ በቂቤ መስራት ካቆምኩኝ። በዚህ ነው በቃ አሁን ለገበታ ሳቀርብ አሳያችኋለሁ። በጣም ቆንጆ ነው። ይኸውላችሁ ማሸትም ምንም አንደክምም። ይሄውና ጨጨብሳችንም እንደዚህ እንደምታዩት በጣም ቆንጆ ሆኖ ደርሷል። እንደገና ደግሞ ጤና አዳምን በወተት አብሮ በጣም ነው የሚጣፍጠው። ስራውም እንዳያችሁት በጣም ቀላል ነው። አጃ ደግሞ ለክብደት መቀነስ ይጠቅመናል። በልተን ከሆዳችን ውስጥ አይወጣም እና አንደኛውን ማር አረግበታለሁ፣ አንደኛውን ደግሞ ያለ ማር ቡንት። ጨጨብሳ በማር በጣም ነው የሚጣፍጠው እና ይሄንን ማር አረግበታለሁ፣ ያኛውን ደግሞ ያለ ማር። እስኪ ቀምሼ ነግራችኋለሁ። እኔ ማር ያለውን ወደዋለሁ። ከምነግራችሁ በላይ በጣም ነው የሚጣፍጠው። በማርም ያለው ያለ ማሩም በጣም ነው የሚጣፍጠው እና እንዳያችሁት ስራውን በጣም ቀላል ነው። ሰርታችሁ ሞክሩት። ስለ ጊዜያችሁ ከልብ አመሰግናለሁ። ቪዲዮን ሼር ለምታደርጉልኝ፣ ለምታበረታቱኝ፣ ለምትሰጡኝ ኮሜንት፣ ጊዜያችሁንም ወስዳችሁ ቪዲዮን ለምታዩልኝ ሁሉ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። አሁንም ይህን ቪዲዮ ከወደዳችሁት ላይክ አድርጉልኝ። አዲስ ለሆናችሁ ደወል ምልክት በመጫን ቤተሰቤን ተቀላቀሉ። ለቤተሰቦችም አዲስም ቤተሰቦችን ለተቀላቀላችሁ ከልብ አመሰግናለሁ። አገራችን ኢትዮጵያን እግዚአብሔር ይባርክልን፣ እግዚአብሔር ይጠብቅልን። በሚቀጥለው ቪዲዮ እስከምንገናኝ ሁላችንም በያለንበት ቸር ያቆየን። ደህና ሁኑ ባይ